እንደገና ቁልቁል እንደ ትንሽ ሊሆነናል ይሁ እሱ ነበር አርሶም ቆፍሮም እኛንም አይዟችሁ ሁሉ ለማናውና ቀራርቦ ቡና ይቀርም ሲያፈላ በጣም ከባር ነበር ለኛ ለቤተሰብ አሁን ጣጣት ይሆንብን ደሞ እሱ ነው ይኑር አይኑር ውሃ ሙላን ነው ይመሻል ያው ይሄን ነገር ሰማኒ በመጀመሪያ ያው እኔ ነኝ ሰማሁት ተጠበል ተመጣ ጠፋብኝ እሱ ወደ 8 አመቱ ነው እሷ አመቷ ነው 8 አመቱ ነው እሱ ተታመመ አይሰማ አይለማ ወደ 35 አመት ሊሆኑ በቃ እንዶ እዚሁ ጭንቅላቱ ነው እሱ ያዞረዋል በቃ እኔ ሆነኝ ያው ስክስም በቃ በያለበት ሐሳብ ሞትኩ አርሶም አይበላ ወደ አረብ ሀገር ሊሄድ ብላ ነበር የወጣችው ከቤት? አዎ ነበር ተዛም ወደዛ ደሞ ደፋለች መደገፍ ሲጀምር ይሁን እንደዚህ አደረጋት ተረዳውት ነበር ተረዳን ነበር በጣም እየረዳችን ቤትም እየጀመረች እየሰራይ ነበር ሁሉን ነገር አይዟችሁ ነው መቼም አይዟችሁ ነው እንዳይሆን ነው አጀማመሯ እንዳይሆን ነው ጀመረችው እንዳይሆን ነው ተስፋዋ ጉጉቷ ብዙ ነበር የሥራ ለየት ያለ ነው ተማንም አይገጥም በቃ ምንም አረጋይቻል ምንም አረጋይቻል ሳያዩት አው 10 አመት ነው እንደዚህ 10ሩን ማረጨርሳለች ሳነታይ መሆኑን እንጂ አታይተን በኋላ ደግሞ አንዴ እንኳን መጣ ከወጣች በኋላ ላይዋትም አንዴም የለም እንጂ በሞባይል ነው እንጂ የለም አልመጣችም እዛው ቀረች እንደዚሁ ሳልፍላት እንደዚሁ እንግዲህ የበረታ እንዲ ሲያረግ ምን ይደረጋል በስቤ ጉበዝ ነው ለመግደል የጨከነ እኛን እንደዚህ ያደረገ ይኸው እሷን ብቻም አይደል ያው እሷን እንዳለው ገና አረገ ይኸው ስሙን ተነካብሽ ስሙንም አልተነካ እውነት ነው ስሙን ጎደለበት ሳይተም ቀረች እንጂ ለፍታ ለፍታ ለኛ ለእንጀራ ለማውጣት ለመጦር ጥረቷ ግረቷ ለኛ ነበር ይሄን በሽተኛ ለማስተማም እኛንም ለመጦር ጧሪም እንደውም ጋጋሪውንም ሁሉመናውንም እንደው ሁሉንም ነገር የሚሰራ ሰው ራሱ እየፈለገችልን ነበር በመሃል እንዲህ አለ ሳታስበው በሌለችበት ሳታስብ እንዲህ አደረጋት ይሄው እንግዲህ ምን ማረግ ይቻላል እንግዲህ ምን ማረግ ይቻላል ይሄን ምን ማረግ ይቻላል ይቻልም አይደል ደሞ የሷ ነገር በጣም አንጀትም ይገባ ነው አንጀትም ይበጥስ አይዟችሁ እንግዲህ ምን ይደረጋል ምን ማረግ ይቻላል የሷ መጨረሻ ማስጣ ነበር ይሄው እሱ በሽተኛ ሆነ ይሄው ለይትና ቀኑን አይለይም ልብሱን አውልቆ ይሄን ነው ራቁቱን መሸብኝ የለም ውድቀት ነው የለ ምንም በረደኝ የግሩን ጫፍ ማውልቆ ልብስን አውልቆ መሄድ ብቻ ለዲትም ቀንም አሁን ይው ታናሽ ወንድሟ ማለት ነው የሷን ሀዘን ከሰማ በኋላ ነው የሷን ሞት ከሰማ በኋላ ነው እሱ ወደ 8 አመቱ ነው እሷ አመቷ ነው 8 አመቱ ነው እሱ ተታመመ እንደዚህ ከሆነ የሚያርስልን ሁለመን ውሃ ቀርቶን ጨሰብሮ ባቡር ሆነ ምን ሆነ የሚያቀርብልን ተሴት በላይ ነው የሚሰራው በመሃል እንደዚህ ሆነ የሱ በደል ይበልጣል ደግሞ የትም እንደቀራ አይታወቅም አሁን ጠበል ቦታም አኪሙ ጋም ሁሉም ቦታ አድርሻለሁ ይዤው ስንከራተት ነው የከረምኩት ምንም ሊሻለው አልቻለም በእግር ብረት ሁሉ ታስሮ እግሩ ሁሉ ፈንድቷል እንደውም ነበር እግሩ ቆስሎ ስንተር ሙሉ ታስሮ እየሄደ እንዳይሄድ ማለት ነው ምንድነው መነሻው ጭንቅላቱን ነው ሳይ ስታል ሰውነቱ በቃ መነሻው እንደዛ ነው ሳት ሰውነቱን አቅ ይምሽንጋ ምን ምንም አቅ መሄድ ብቻ ነው ጨለማ ብርሃን ነው ይለ መሄድ ብቻ ነው የሱ ነገር ነው እንደም አንጀቴ ውስጥ የገባው ሌላው መቼም ቁርጧ ታውቋል እሱ ይችሊ በመኖሯ ይሄው ይዛ መጣች ታገር ሰው ጋራ እኛው አገር በሰላም ተቀበረች በማረግ እሷ በመኖሯ ይችሊ ጃሁን ይሁን ተቀመናዲ በሷ ፋንታ ደሙ ይሄው እሷ በመኖሯ ነው ይሄ እዚህ ደረጃም የደረሰ ነው እንዲሁ እሷ በመኖሯ ነው ይሄው ይችሊ እዚህ ይለና ማለት ነው እውነት ነው ይሄው እሷ ነች አሁን መደግፈን ይሁን ወዲያም ወዲህም ወንት እሷ ነች ኑሮ ግን አሁን እንዴት ነው እንዴት እየኖሩ ነው ምን ኑሮ ማሄል የተታመመ ወዲህ እና እሷ እንትን ታለች ይሄው እንደገና ቁልቁል እንደ ትንሽ ሊሆነናል ይሁ እሱ ነበር አርሶም ቆፍሮም እኛንም አይዟችሁ ሁሉ ለማናውና ቀራርቦ ቡና ይቀርም ሲያፈላ እንደዚህ
ተለማማጭ ጠባው ደሞ ተማን ማይገጥም ወርቅ ተሰዋይ ጣላ ተረኛ እንኳን አይጣላ ቀና ብሎ ሰዋይ ልክ የልጅዋቂ ነበር እሱን ደሞ ይሁንና ምን እንደ ገባ ደሞ አይታወቅም እንደ መኖር እንኳን በታወቀና በታመም ማይቆጨኝም በያው በግርብረት ማስረና አስቀምጥ ነበር እሱም ጠፋ ይሁን ደሞ ከወጣ ምን ያግል ግዜ ሆነው አሁን ደሞ ሁለት ወር ሊሆነው ነው ይሁን ተጠፋ ድንገት ወጥታለ ድንገት ወጥቶ ቀረ አሁን ይኑር አይኑር ማንንም ማቅ አሁን ጣጣት ይሆነብን ደሞ እሱ ነው ይኑር አይኑር ውሃ ሙላን ነው ይመሻል ወዴት እንደሄደ ይው ስንት ዘበኑ ነው ይው ተጠበል ተመጣ ጠፋብኝ ጠፍቶብኛል ባሳብ ላይ የት ብዬ ልፈልገው አቅሜ ማነሰ ወንድሞች ሱዴት ይፈልጉት መላ ጠፍቷል የሱ ነገር ደሞ እሷማ እንደ ቁርጥ ታውቃል መቼም ታውቃል አይዞት በዚሁ አጋጣሚ ያዩት ሰዎች ካሉ እኛለ ጉድ ፈጠረ እኛለ ጉድ ፈጠረና ይሁን በላልን ጠጣለ መቼም ባላ አማችን እንትን ይያ እሷ የትም ቀረች የለፋችበትን ሰዓት በላን ለብሳ ሳምርባት ለኛ እንጂ እንደለፋች ባጭር ቀረች ያሳዝናል እሷ ምን አርገው ታማችን በላይ ሆነ ምን አርገው ጣላትም ይገፋ አይደለም ዝም ብሎ ማዳመጥ ነው ምን አርገው አሁን የሱ ባሰ ደግሞ የትም እንደሄደ አይታወቅ ያልደረሰበት ቦታ የለም ለማስተማም ያንንም ያንንም ቦክራናል መቼ እስቲ እንደው በዚሁ አጋጣሚ ፎቶውም ካለ ፎቶውንም ማብረን እናወጣና እዚህ ቦታ አይተነዋል የሚሉ ተመልካቾች ካሉ ይጠቁሙናል አይዞት እዚህ ቦታ አለ ፎቶ አለ በጣም ጥሩ ፎቶውን እናደርግና እንደው እዚህ ቦታ ነው ያለው የሚል ሰው ካለ የእናንተን አድራሻ አስቀምጠን እንዲጠቁሙት እናደርጋለን ይሆናል ለዙ ይሆናል ለኔ እናት ይሆናል አይዞት ፎቶ አለ ተሰው ጋራ ቢሆን ብቻውን የተነሳው ፎቶ ነበር እንደው ጠለው እንደው ልጆቹ ነበር አለ ነበር አለ አይጠፋም እውነት ነው አይጠፋም ሀዘን ጎዳውት ጭንቀት ስጋቱ አደቀቆት ምን ሆናለሁ እኔ ምን ይማለሁ ብቻ አለው ምን ሆናለሁ ምን ማለት ነው እድሜው ስንት ነው አሁን 70 አመት ነው 73 ነው እንዴ አይዞ ታሁን እንግዲህ እሷ ወደማይቀርበት ሄዳለች ቀሪ ልጆቹን ተስፋ ያደረጉ መኖር ነው ምንም ማያመጡም አሁን ጫማማ ለማድረጎት ጥሩ አይደለም ባዶ ግሮትን መሄዶት እሱ እንግዲህ ምን እንዳረጉት ነው እንትረክ አይዞ እሷ መቅረት ነው እንጂ እኔ ምን ሆናለሁ እኔ እስተግዚው ምንም አልሆንኩም ይሄዋለሁ እናደድ ምን ይገኛል እሷ እንዲሁ ቀረች እንግዲህ ምን እናርገው እውነት ነው አይዟችሁ ፈጣሪ ያጽናችሁ እሱንም እግዚአብሔር ይማረው አሜን አይዞት ሽማግሌው አባቱም ይሁን አይሰማይ ለማ ወደ 35 አመት ሊሆኑ በቃ እንዱ እዚሁ ጭንቅላቱን እሱ ያዞረዋል በቃ እኔ ሆነኛ ውስክስም በቃ በያለበት አሳብ ሞትኩ አርሶ ማይበላ ምንም ማይል ይሁን ቤት ውስጥ እንደው መቼም ለቤቱ ግን አለ መቼም ይባላል እንጂ ምንም እንደው በቃ መራውን አቅ የሱም አባታ የሱም የሱም 35 አመት በሽታ ተጀምሮ እንደዛ ስራ ተቶ እንደዛ ነው በቃ ግብርና ምናምን ተቶ የልጃቸውን ሀዘን አያውቁም ብዙም አያውቁም ሽማግሌው አያውቁም ብዙም አያውቁም አለች ብለው ነው የሚያስቡት አዎ በቃ እንደዛ ነው እሱም አያውቅም ሰውነቱ ብዙም እንትን አይልም የጠፋ የለማ ምንም የለም እርሶ ነው ቴቤቱ ዋልታ አዎ ወንም በቃ እግራ ገባኝ እንጂ በቃ እኔም ወደኩ በቃ ምንም አልቻልኩም አይዞት አይዞት ሚል ደጋፊ ወገን ያገኛሉ የኔ እናት እግዚአብሔር አይዞት እሺ እሱማ እንግዲህ እግዚአብሔር ጋር እግዚአብሔር ያውቃል እግዚአብሔር ያውቃል አይዞት እግዚአብሔር ያጽናዎት ባለቤቶትንም ይማርልዎት ልጆትንም ያስገኝልዎት እግዚአብሔር ይማርልዎት የደበብ ቦታ ባስገኘልኝ ጌታ እንደው ማስፈልጎ ወዴት ተስተውሎ ይፈልጋል በየዘመዱ ቢጠየቅ የለም ነው
ለፊትም ቆደ ዘመድም ይሄን ነበር አሁን ወዴት እንደሄደ አይታወቅ አይዞት እግዚአብሔር ከእናንተ ጋር ይሁን ምን ይኮናል ምን ይኮናል ለያዘን ዳርቻ ያርግላችሁ ምን ይደረግ ወዴት ይሄድ መሄጃ የለም እንደምን ሰላም ነው የወይን እሸት ወይም ይሃና ወንድምነ ታላቋነ ታላቋን እየሱ የሷ ታላቋነ ያው እንግዲህ እንደሰማነው በጣም ባሳዛኝ ሁኔታ ባሰቃቂ ሁኔታ ነው ህይወቷ ያለፈው ለእናንተ ከባድ እንደሚሆን ምንም ጥርጥር የለውም እንደው ስለህት ስለነበረው ነገር ስሜትህ አካራ ቢያንስ በደሏ ይስማ ነው የእናንተ ትልቁንትን የሆነችው ሁኔታ ይስማ ሌሎች በስደት ያሉ በተለያየ ዓለም ክፍል ያሉ ሳይቀደሙ መቅደም አለባቸው እንዲህም አለ የሚለውን ማሳየት ነው የፈለጋችሁትና በአጠቃላይ ምን ተካፈልናል ያው መጀመሪያ ለዚህ ድልም ይሄን ድል ማግኘቴ በጣም አመሰግናለሁ ለእናንተ ያው እንግዲህ ያለው ነገር በጣም ከባድ ነበር ለኛ ለቤተሰብ ለእናት ለእህቱን ወጭም ያው ይሄን ነገር ሰማኒ በመጀመሪያ ያው እኔ ነኝ ሰማሁት ለአንተ ነው የተደወለው አ ለኔ ተደወለው እኔ ወደ ስራ ቦታ እየሄድኩኝ ነበር አጋጣሚ ሆኖ ከመንገድ ላይ ተደውሎ በስልክ ያው እንግዳ መጥቷል ነው የተባልኩት ነበር ምንድነው ብዬ ስመለስ ተመለስ ስለ ሰው እንግዳ ከሌላ ሀገር መጥቶባቸዋል ተመለስ የሚል ነገር ሲሉኝ በቃ መቆሙ ላቃተኝ አይደለም መሄድ እንግዳ ነው እንዳልሆነ ገብቷል በቃ የዛን ሰሞን በቃ ጥሩ ስሜት የለኝም ግን በዛው በሰባውራን እንደገናኛለን በሞባይል በሳምንት ውስጥ ነው እንደዚህ አይነት ተፈጠረ ምን ታካፍልህ ነበር ምን ትልህ ነበር በቃ በተንድሮ በጣም ፈርቻለሁኝ በጣም እየፈራሁ ነው እያስፈራራኝ ነው የሚል ነገር ሁሉ ተወራይ ነበር ስለ አሁን እንደዚህ ያደረጋት በስለ ተክቶ ይደረጋል እንግዲህ አሁን በሰማነው ደረጃ እና ወይ ሌላ ሀገር በተቀየረ የሚል ነገር ብሎ ብዙ ነገር እናወራ ነበር እጂ በጣም ብዙ ነገር በሰፊ ነገር ታወራኛለች እና ፈርቻለሁኝ ትለኝ ነበር እና እቤት እስከምገባ ድረስ እጂ በጣም ለኔ በጣም ከባድ ነበር በቃ እየተንቀጠቀጥኩ ነው የገባሁት ምን ተፈጥሮ ይሁን በቃ ስለቤተሰብ ያው እሷ ዘም እንደሆነችው በዝግን ዲህን ብዙ አላሰኩኝም ግን እሱ ለሚያመው ልጅ አለ አሁን ማዘር ይገለጸችው እሱም ጋር ነበር አንዱ ሐሳቢ እና ምን ተፈጠረ ቤተሰብ ላይ በቃ የሚለውን ነገር ትንሽ ደነገጥኩኝና ቀጥታ ቤት ነው የገባሁት እናቴ ቤት ነው እናቴ ቤት እኔ ቤት አንተ ቤት ነው የምትኖረው ሰን ያው ኪራይ ቤት አለ አዎ ገባኝ አንተ ቤት ነው የምትኖረው አሰላ ነው አሰላ ወሳቸው ከአሰላ ወጣ ትላለች ወጣ ካሰላት ወጣለች ወደ ገጠሩ ከዝናት ወደ ጠብ የሚባል አካባቢ እና ቤት ከገባው በኋላ አንድ ሶስት አራት ሰዎች በቤት ቁጭ ብለዋል ነገሩን በደንብ ይሰሙ የተረዱ አዎ እነሱ ተነግረው እነሱ ደግሞ ለኔ ሊነግሩን አጥቶ ነበር በቅርበት እኔ ስላገኘኝ ማለት ነው እና ያው ይሄን ነገር ሲለኝ ነው ከተቀመጥኩበት ነው የደኩት እና በጣም ከባድ ነው አሁን ድረስም ያው ህልም ነው የሚመስለኝ እራሱ እሱ እንደዚህ መሆን በፍጹም ለቤተሰብ ተስፋ በቃ ተስፋ ያላት ልናት ቤተሰብን ሁሉ ነገር በቃ ያንዳንዱን ነገር አይዟችሁ ችግር የለም ያ በቃ ተስፋ መስጣችሁ እሷ ነበረች እየረዳቻቸውም ያለችው እሷ ነበረች በቅርበት እና ይሄ ነገር ሲፈጠር በቃ ሲውጣ ከዚህ ደረጃ ነው ያለው እና ከዛ በኋላ የነበረው ነገር ተሮሮጥና ስክሪን ለማንጣት ከዛ ጓደኞቹ ስለነበሩ በነሱ አማካኝነት እኛም ከዛ ወረቀት የሚጻፍ ነገር ለውጭ ጉዳይ ሚኒስተር ከቀበሌ ጀር ድረስ ጀመሩ እሱን ፕሮሰስ ከዛ እንትን ለብለን አስክሪኑን ከዛ ጓደኞቹ ስለነበሩ በጣም ቀናዎች ናቸው ሆነት አሁን ወደፊትም በጣም ነው ማመሰግናቸው እነሱ ነው አሁን ድረስ እጅግ አይዞቹ ጋር ለቤተሰብ ማዘርን በተለይ አይዞሽ ምንም እንዳታስቢ ምናምን የሚሉት አሁን ድረስ እነሱ ናቸው እየረዷት የሚያሉት እና እጅግ በጣም በዛ አጋጣሚ ላመሰግናቸው ይገባል ለምስጋና ብቻ ሳይሆን እግዚአብሔር ፈጣሪ ይክፈላቸው ብዙ ነገር ነው ያደረጉልን
እና ያው በዚህ አጋጣሚ እንግዲህ እግዚአብሔር ለሱ እግዚአብሔር ይፈለው እንጂ እኛ ይሄን ምን ነው ነገር የለም። እግዚአብሔር እንግዲህ ያው የሚያደርገው ነው ያደርግ። ሁሉ ለሱ ተተናል። እኛ አቀመሙን ምን ማድረግ ስለማንችል ነው። አይዟችሁ እግዚአብሔር ያጽናችሁ። እንግዲህ እናንተም ለናታችሁ በርትታችሁ ማበርታት አለባችሁ። እንግዲህ እንዳየነው በጣም ከባድ ነው። ለእናንተም ከባድ ቢሆንም ቢያንስ እናታችሁንም ማበርታት ቀሪ ቤተሰቡንም ማበርታት ይገባችኋልና አይዟችሁ ፈጣሪ ከእናንተ ጋር ይሁን። እንደው የልጃቸውን ያህል ሚተካ እንኳን ባይሆን እኚህን እናት መጦር የሚፈልጉ መደገፍ የሚፈልጉ ይኖራሉና ምናልባት አካውንታቸውን ማስቀመጥ ከተቻለ ስለ ልጁም ሁኔታ እዚህ ቦታ እናውቃለን የሚሉ ካሉ ስለታናሽ ወንድማችሁ ታሞ ከቤት ወጥቶ ስለጠፋ ወይም የት እንዳለ ስለማይታወቀው መረጃም ለመስጠት እንደው በትንሹም የእናታችሁን ኑሮ ለመደጎም ካለ እናታችሁ አካውንት ነበር ካላችሁ ስልክ ካላችሁ መግለጽ ከተቻለ እባክ ችግሪልም አካውንት አላታ ኦሮሚያ ኢንተርናሽናል ቱርነሽ ሳውዲ ይባላል። ቁጥሩ ስለኔ ያለው መናገር ከቻልኩ ላስቀምጠው 1363 87 42 040 መጨረሻ ላይ 1 ኦሮሚያ ኢንተርናሽናል ባንክ ነው። ንግድ ባንክ አላችሁ? ንግድ ባንክ ይላል ኦሮሚያ ኢንተርናሽናል ባንክ ነው ያላችሁ። ስልክ 0951 02640 መልካም። በዚህ መደወል አይዟችሁ ማለት ለሚፈልጉ እድሉንም ለመስጠት ነው። እንዲሁም ደግሞ ልጃችሁ እዚህ ቦታ አለሚል ካለ ጥቆማውንም እንዲሰጡ ለማድረግ ነው። ምናልባት በታናሽ ወንድማችሁ በሰለሞን ጉዳይ የሚያናግራችሁ ለህክምናም ሆነ ወይም ደግሞ የጠፋበት ወይም ያለበትም ከታወቀ ከሳቸው የበለጠ አንተ ጋርም ቢደውሉ የተሻለ ስለሚሆን ያንተንም ቁጥር እናስቀምጥ። 0913 9465 42 ማን ብለው ይደውሉ? አውግቸው ያባትስም ባያቲ ነው የምጠራው። አጋጣሚውን ባያቲ ጋር ስለተኩ አቶ ዘውዴ አውግቸው ዘውዴ ብለው ይደውሉ። መልካም አይዟችሁ እግዚአብሔር ያጽናችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።